ከማን ጋር ነህ? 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 ከማን ጋር ነሽ? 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 ከቤተሰቦቼ ጋር ነኝ። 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 ማን ነገረህ? ማን ነገረህ? ማን ነገረህ? ማን ነገረህ? ማን ነገረሽ? ማን ነገረሽ? ማን ነገረሽ? ማን ነገረሽ? ማንም አልነገረኝም። ማንም አልነገረኝም። ማንም አልነገረኝም። ማንም አልነገረኝም። እዚህ ነኝ። እዚህ ነኝ። እዚህ ነኝ። እዚህ ነኝ። እዚህ ነበርኩ። እዚህ ነበርኩ። እዚህ ነበርኩ። እዚህ ነበርኩ። እዚህ አልነበርኩም። እዚህ አልነበርኩም። እዚህ አልነበርኩም። እዚህ አልነበርኩም። ያስፈልገኛል። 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 እፈልጋለሁ። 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 እመኛለሁ። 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 አልመኝም። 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 አትጠራጠር። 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 አትጠራጠሪ። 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 እየሰማሁ ነው። እየሰማሁ ነው። እየሰማሁ ነው። እየሰማሁ ነው። እያየሁ ነው። እያየሁ ነው። እያየሁ ነው።
እያየሁ ነው። እያወራሁ ነው። እያወራሁ ነው። እያወራሁ ነው። እያወራሁ ነው።